መቀመጥ አልችልም መተኛት አልችልም ቃን ዝም ብዬ ግቢ ውስጥ ነው የሚዞሩ ማታ ማብራት ያበራል ቤት ውስጥ ነው የሚዞሩ ስቀመጥ ያቃጥለኛል መተኛት አልችልም በጣም ስቃይ ላይ ነበርኩ ስብስብኝ ባለቤት እዚህ ትመጣለች የደረሳን ጨው ስጭኝ ሊሞት ነው አልኳት ያንን ጨው ስጠጣ ሰውነቴ ነዘረኝ እንዳለ ከዚህ ጀምሮ ነዘረኝ አደነዘዘኝ ዛሬም አቃኔ ነው ያ የሚያቃጥለኝ የሚያሳክከኝ ቀጥ ብለው ቆመ እግዚአብሔር ስሙ ይባረክ እኔ መሳይ በየና ይባላሉ ደብዘት ከቀበሌ 12 ነው መጣሁት እዚህ ቤት እግዚአብሔር አለ እውነት እውነት እግዚአብሔር አለ እዚህ ቤት መናገር ሁሉ አልችልም አይዞ አይዞ እና የዛሬ ሳምንት ነው እዚህ ቤት የመጣሁት ባለቤቴ ልጄ ይመጣል ሁሌ ለ15 ቀን በጣም ሰቃይ ነበር ከንታረስ ነው ብለኝ እዚህ ብልቴ ላይ ነው ወጣ ምግብ መብላት አልችልም ፈሳሽ ብቻ ነው የምጠቀመው ምግብ ከበላ መቀመጥ አልችልም በጣም ስቃይ ነው ከዛ 15 ቀን የተሰቃየሁት የዛሬ ሳምንት ሲመጣው ቅዳሜ ማታ በጣም ባሰብኝ መቀመጥ አልችልም መተኛት አልችልም ቃን ዝም ብዬ ግቢ ውስጥ ነው የሚዞሩ ማታ ማብራት ያበራል ቤት ውስጥ ነው የሚዞሩ ተሽከረከርት ማደረው ስቀመጥ ያቃጥለኛል መተኛት አልችልም በጣም ስቃይ ላይ ነበርኩ ከዛ የዛሬ ሳምንት ቅዳሜ ለሊት 6 ሰዓት ሲብስብኝ ባለቤት እዚህ ትመጣለች ሁሌ ጨው ትወስዳለች ጨው ቤት ውስጥ ነበር የደረሳን ጨው ስጭኝ ሊሞት ነው አልኳት ከዛ ቢፌ ውስጥ አለ ዘላው ስጭ ያለችኝ ደምንም ተነሳውና ቢፌውን ከፍቼ ጨዋን ወሰድኩት ጨው ሲወስድ ያቺ ጨው ትንጥ የነች ባዶ ወረቀት ነች ብናኝ ልውስጥ አለችው ውስጥ አልነበረም እዛ ያንን ጨው አነሳውና ብርጭቆ ውስጥ ከተትኩት ከነ ወረቀቱ ከተትኩና ሆ ጨምር ጠጣሁት ያንን ጨው ሲጠጣ ሰውነቴ ነዘረኝ እንዳለ ከዚህ ጀምሮ ነዘረኝ አደነዘዘኝ ከዛ አልጋ ላይ ደገፋ አድርኩና በዛው ተኛሁት በዛው እንቅልፍ ወሰደኝ ተኛሁት አደርኩት ሊነጋ ገስል ጠዋት ሊያቃጥለኝ ሞከረ ዛሬማ ቃኔ ነው ዛሬ ሄዳለሁ አልኩት ቻርች ሂድና ይጸልሉ ያለችኝ የትም ቻርች አልሄድም ደረሳ ጋር ነው የምሄደው አብረን ነው የምንሄደው አልኳት ከዛ እንሂድ በቃ አሉ ልጄም እሷ ተነሳች ቀጥታ እዚህ መጣ ባጃጁ ልስ መቀመጥ አልቻልኩም ያቃጥለኝ ወደዚህ ሲመጣ ከዛ መጣው ገባውና እዛ ጋር ጥግ ስር ነው ቁጭ አልኩት መቀመጥ አቃተኝ ያም ያቃጥለው ተቀየረኛ ሊበላኝ ጀመረ አሁን ይበላኝ ሰውን እያፈርክ ወንበር ላይ እንደዚህ ይላለሁ ሰውን እያፈርክ ከዛ እንደዛው ታገስኩና ቁጭ አልኩት ከዛ የመጀመሪያ ጸሎት ሲያልቅ ልክ ወንበሩን ከዛ ተነስቼ ዚጋ ወንበሩ ላይ ቁጭ ስል ያም ያቃጥለኝ ሚያሳክከኝ ቀጥ ብሎ ቆመ ሃሌሉያ ስልኬ ላይ አለ ታሪክ ያስቀመጥኩት እዚህ የመጣውና ከዚህ ሲወጣ ምን አይነት ዳውጥ እንዳለው አጨብጭቡ እስቲ ለጌታ ነው ከዚህ እዚህ ሲገባ ታያ እዚህ ቤት ሲገባ ይሄ ነው መቀመጥሉ አልችል ይሄን ተሸክመ አጨብጭቡለት እስቲ ቢያንስ የእግዚአብሔርን ስራ ለመናገር ማያፍር ተነስተታችሁ ቆማችሁ አጨብጭቡለት እንደዚህ አይነት ወንድም ጌታ ኢየሱስ ክርስቶስ ይባርክ ሚገርም ነው ይሄ ሰው ከሆነለት በላይ
የውንዲ ሆነልኝ ኢየሱስ እንዲ ያደረገልኝ ብሎ ይዞ የመጣ በእውነት እውነተኛ አማኝ ሰው ነው። እስቲ ለጌታ ከዚህ የበለጠ አጨብጭቡ። የሚገርም ነው። እግዚአብሔር አምላክ ስሙ የተባረከ ይሁን። አዙረው ተመልከቱ። የሚገርም ነው። ተመልከቱ። ለእግዚአብሔር ለአምላካችን ከፍ ያለ እልልታና ጭብጨባ አምጡ። ይሄ ከመፈወሱ በፊት ነው። እዚህ ስትገባ የእግዚአብሔር ሰው ይህ ሰው እንደተናገረው መቀመጥም መቆምም መተኛትም አይችልም። ጠጋ ብሎ ስልኩ ላይ ማየት የሚፈልግም ሰው ለምስክርነቱ ምን ያህል ከ100% በላይ በማስረጃ የታገዘ እንደሆነ ምናልባት የትንሽ ልጅ እጅ የሚያክል ነው። እና በመራቢያ አካሉ ላይ ሰው ላይ በማይችለው በመራቢያ አካሉ ላይ ነው ያበጠው። መቀመጥ አይችልም፣ መመገብ አይችልም። ምክንያቱም ከተመገበ መጸዳዳት አለበት፣ ከተጸዳዳ ነፍሱ ነው የምትጠፋው። ስለዚህ 15ቱን ቀን እንቅልፍ የለም፣ ምግብ የለም፣ በፈሳሽ ብቻ። ወደዚህ መጣ እየተሰቃየ የመስመር ጸሎት እዚህ የእግዚአብሔር ሰው እጁን ጭኖ እንዲጸልይለት እዛች ጋር ከተቀመጠ በኋላ ሰዓቱ ሲደርስ ቅርብ ቦታ እንዲጸልይላችሁ ተብሎ ወደዚህ ስፍራ መጡ። ዘ ሞመንት እንደተቀመጠ ያ ነገር ከሰውነቱ ላይ መቅለጥ ጀመረ። ክብር ለእግዚአብሔር ይሁን። ዋው! መቅለጥ ጀመረ። መዳኑን ፍጹም ፈውስ መሆኑን ኢቭን ሰውነቱን ጥሎ ተቀምጦ ፕሮግራም ጨርሶ እስኪወጣ ድረስ ባለቤቱ ናት በሱሪው ላይ ያየችውን ምልክት ስትነግረው እንደገና ወደ አምሮ ተመልሶ የገባው። ስለዚህ እግዚአብሔር እዚህ ስፍራ የሚገርም የፈውስ ቅባትን በነቢያቶቹ ላይ አስቀምጠዋል። ማንኛውም ያበጠ ነገር ይቀልጣል እዚህ። ስለዚህ ወንድማችን ለህዝቡ እምነት እንዲሆን እግዚአብሔር በእውነተኛ ነቢያትና ባሪያዎቹ እየተጠቀመ እንደሆነ ወደዚህ ከመምጣቱ በፊት ያለውን በበቂ ፎቶ እዚህ መጥቶ ደግሞ ከተጸለየልን በኋላ ያለውን የከሰመውንም ፎቶ ሁለቱንም ቢፎር እና አፍተር አንስቶ ይሄው መጥቷል። ክብር ለእግዚአብሔር እንሰጣለን። ሃሌሉያ። ከተፈወሰ በኋላም አለው። እስኪ ወደዚያ ዙረው። የሚገርም ነው። ለእግዚአብሔር ክብር ያለው ሰው በልብልታ በጭብጨባ ሃሌሉያ ያክብረው። የሚገርም ነው። አሁን የለም ቦታው ላይ ራሱ የለም። ለጌታ ለኢየሱስ ክርስቶስ ክብር ስጡ። ያንንም የሚያክል እባጭ ነው ከላዩ ላይ የጠፋው። ሟሾ የለም። ተነሱ፣ ቆማችሁ እግዚአብሔርን በልልታችሁ በጭብጨባችሁ አመስግኑት፣ አክብሩት። እግዚአብሔር ይችላል፣ ታምራት ያደርጋል። ዛሬ እግዚአብሔርን አምናችሁ የመጣችሁ ታምራታችሁን ትቀበላላችሁ። አሜን። በኢየሱስ ክርስቶስም ታምራታችሁን ትቀበላላችሁ። አሜን። እግዚአብሔር አምላክ ለእያንዳንዳችሁ ታምራት ያደርጋል። የታምራት ይሆንልኛል የሚል ሰው ጮሆ አሜን ይበል። አሜን። ጆቻችሁን ዘርጉና ፈውስህ በኢየሱስ ስም ጸና በሉት። አሜን። እግዚአብሔርን አመስግን። ገና ብዙ ምስክርነቶችን ይዘት መጣለ። ተባረክ። ያጨበጨባችሁ ሸኙት። ጌታ ኢየሱስ ይባርክ። ዋው! ስለተከታተላችሁን እናመሰግናለን። ያኖይንቲንግ ቴሌቪዥን የ24 ሰዓት አገልግሎት ከቤት ሆነው ለመከታተል የምትፈልጉ ቀጥሎ ያለውን የኢትዮ ሰዓት ፍሪኩዌንሲ ይጠቀሙ። ፍሪኩዌንሲ 11605 ሲምቦል ሬት 45000 ፖላራይዜሽን ሆሪዞንታል። እንዲሁም ሁልጊዜ የምንለቃቸው አዳዲስ ፕሮግራሞች እንዲደርሱ ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። የምንለቃቸው አዳዲስ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቷን ይጫኑ። በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባርኩበትና እንዲጽናኑበት ይሁን። በእግዚአብሔር የተወደዳችሁ ውድ ያኖይንቲንግ ቲቪ ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል። ታዲያ በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነቢይ ደረሰ ላቀው ላይ ከሚሰራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ እስክሪኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነቢይ ደረሰ ላቀው በተቀበለው መሪት ከካሜራና ከፕሮግራም ውጪ የሚደረግ የጸሎት ቤት አገልግሎት ለመካፈልና
የእግዚአብሔር ሰው ነብይ ደረሰን በግል ለማግኘትና ጸጋ ለመካፈል እስክሪኑ ላይ ባሉ ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። የሁሉም ማጥቢያ ቤተ ክርስቲያን አድራሻና ቦታ ቁጥር 1 ቢሾፍቱ ወንደርስ ብራንች አድራሻ ቢሾፍቱ ቀበሌ 02 ቃጅማ ድልድይ አካባቢ ያገኛል። የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ ሚራክል ብራንች አድራሻ አዲስ አበባ ሳሪሳቡ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ ሊብሪቲ ብራንች አድራሻ ድሬዳዋ ቀበሌ 04 ገንደ ቆሬ ገንደሉኒ ሰፈር አባ ዮሐንስ ትምህርት ቤት ወረድ ብሎ አብዱራሂም ጋራጅ አጠገብ ያገኙናል። የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። አኖይንቲንግ ቲቪ